ሰላም እንዴት ናችሁ? ይላል ሚዲያ ነው። በዛሬ ዝግጅታችን ደግሞ አንድ ካሜራ ወይም ቪዲዮ ማንሻ መሳሪያ ይዘን መጥተናል ማለት ነው። በዛሬ ዝግጅታችን ደግሞ እንዴት አድርገን ቪዲዮ ማንሻ እንዴት ነው የምንጠቀም ነው የምንማማረው። ለዚህ አስተማሪ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ላሊ ሚዲያ ነው። ብዙ ስለ ካሜራዎች ቱቶሪያል እንሰጣለን፣ ስለ ኮምፒውተር ብዙ ስለ ቴክኖሎጂ ኢንፎርሜሽን እንሰጣለን። ስለዚህ ለዚህ ቻናል አዲስ ሆናችሁ ከቪዲዮ በታች ያለችውን ሰብስክራይብ የምትለውን ሰብስክራይብ በማድረግ ቤተሰብ ሁኑ እንላለን ማለት ነው። ወደ ዝግጅታችን እንሄዳለን። እንደምታዩት አሁን ቪዲዮ ማንሻ ወይም ደግሞ ካሜራ ሶኒ ናት ማለት ነው። እንደምታዩት እንዲህ ነው ይሄ ዲስፕሌዋ ማለት ነው። እዚህ ላይ ነው የምታሳየው ማለት ነው። እንዲህ ነው የምንከፍተው። ብዙ ሰዎች እንዴት ነው የምንከፍተው ምናምን ብላችሁ ግራ ልትጋቡ ትችላላችሁ። ግን ይሄው እንደምታዩት አሁን ከፍቷል ማለት ነው። ይሄው ተከፍቷል ማለት ነው። ይሄው አሁን ስክሪኑ ላይ እንደሚታየው ሴቲንጉ ምናምን ነው እዚህ ጋር የምታየው። በዚህኛው ሜኑ ናት እቺኛው ማን ነው። በቃ እንዲህ መጠቀም ትችላላችሁ። ይሄን ካልፈለጋችሁ ደግሞ እዚህ ጋር እንደምታዩት ይሄው ሌንስ አለ። እዚህ ጋር ሌንሱን በሌንስ ውስጥ ይሆን ይታያል ማለት ነው። ሌንሱን እንዲህ በሌንሱ መጠቀም ትችላላችሁ። ይወጣ ይላል። በዚህኛው ሌንስ እንዴት ትጠቀማላችሁ ማለት ነው። ይሄው ባትሪውም እዚህ ጋር ነው ያለው። ቤስት ባትሪ ነው። አንድ ቀን ፈታ ብሎ ይሰራላችኋል ማለት ነው። ለአንድ ቀን ምንም ሳይቋረጥ ይቀርጽላችኋል ማለት ነው። እዚህ ጋር ይኸውና እንደምታዩት ሜሞሪ መውሰጃ ቦታ አላት ማለት ነው። በሪደር አርግታችሁ እዚህ ወደዚህ ታስገባላችሁ፣ ተከታላችሁ። ሌላ ደግሞ እዚህ ጋር እንደምታዩት ጨለማ ውስጥ የምንቀርጽበት እዚህ ጋር ኦን ኦፍ አለው ማለት ነው። ስዊች ታታዩን የሚበራ ማን ነው። በማታ ጨለማ ውስጥ ሆነን ፈታ ብለን ኖርማል ቪዲዮ የምንቀርጽበት ሴቲንግ ነው ማለት ነው። እቺ ምርጥ ካሜራ ናት። እዚህኛው ማለት ነው። ይሄኛው ሌንስ ነው። ይሄ ሌንስ 2000 ዲጂታል ዙም ነው ማለት ነው። በጣም ዙሙ በጣም ኦቨር ነው። በጣም ወደ ራሳችሁ አቅርቦ የሆነ ነገር ለመቅረጽ ከፈለጋችሁ ዙም ያደርጋል። ፎቶ ያነሳል። እዚህ ጋር እንደምታዩት እዚህ ጋር ሁለት ሴቲንጎች አሉ። ፎቶ እና ቪዲዮ ነው የሚለው። ይገን ለምሳሌ አሁን እዚህ ጋር የሆነ ወደ ቪዲዮ ቀየርኩት። ወደ ፎቶ መቀየር ይቻላል ማለት ነው። በዚህ ሙድ ነው ደግሞ ይሄ 360 ዲግሪ ነው የሚዞረው ይሄኛው ስክሪኑ ማለት ነው። እንዲህ እንደምታዩት ከላይ ወደ ታች ለመቅረጽ ከፈለጋችሁ ማለት ነው። ይሄኛው ደግሞ ሰልፊም ወደ ራሳችሁ አዙራችሁ መቅረጽ ከፈለጋችሁ እንደምታዩት እንዲህ ዳይሬክታችሁ መቅረጽ ትችላላችሁ ማለት ነው። እንዲህ መቅረጽ ይቻላል። ይኸውና እንዲህ ማስቀመጥ እና በቃ ይቺ ካሜራ ናት ማለት ነው። ይጠቀሙበት። ላይ ትባላለች። ሶኒ ናት። ይመቻችሁ። ለዚህ አስተማሪ ቻናል አዲስ የሆናችሁ ይህን ቻናል ሰብስክራይብ አድርጉ። ይመቻችሁ። ብዙ ስለ ካሜራ ቱቶሪያሎች እንሰራለን። ስለ ኮምፒውተር ዴስክቶፖች፣ ስለ ኪቦርድ ብዙ ቪዲዮዎች እንሰራለን። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ይመቻችሁ።